Italy cannot understand why the League of Nations that's taken no step in the Chinese-Japanese question, that has not interfered in the Chaco troubles, is today so strong against this Italian campaign in Abyssinia. የኢጣሊያ ፋሽስት መንግስት የካቲት 23 ቀን 1888 በኢትዮጵያ ጀግኖች የደረሰበት ውርደት ለመበቀል የ40 አመታት ዝግጅቱን አጠናቆ በመስከረም ወር 1928 ይፋ ወረራ ሰነዘረ። ምንም ዝግጅት ያላደረገው የኢትዮጵያ ጦር በእጁ ያገኘው ጦር ዱላ፣ ጋሻ፣ ጎራዴ በመያዝ በየጎበዝ አለቃው ተሰባሰበ። ፋኑን ደመካኛ እርተው በሩት ያምበሉ ሰጠው ለነፋስ አንጎሎንጎሎ እንደ ቁላው እንደ ግሪሳ እንደ ቆላው። በዚህ ጊዜ አቶ ቡልቶ ኤጀርሳ ከአዳ አበርጋ ተነስተው ክርስቲያን ማች ከተለ ብዙ መስጋር ደመሆን ወደ ማይጫው ዘመቱ። ደሙ ተነሳ ፋኑ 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 ጋር ተልጦ ጣሊያን ለረጅም ጊዜ ተዘጋጅበትን ጦርነት ከ400,000 በላይ ወታደር፣ ዘመናዊ ጦር መሳሪያ፣ ታንክ፣ አውሮፕላን አሰልፎ ጊዮን ሲከፍት ኢትዮጵያውያን ግን በኢትዮጵያዊ ወኔ ብቻ ገጠሙት። ከተረፉት አንዱ አቶ ቡልቶ ኤጀርሳ ከማይጮ ሲመለሱ ለራ